ይችላሉ በሚለው ዙሪያ በስፋት እንድንነጋገርና የንግግራችን ደግሞ የውይይታችንም ለውጥ ምንድነው በየጊዜ እኛ መሰብሰብና የኛ ተወያይተን ችግሮች እንዲፈቱ ያደረግንባቸው ሁኔታዎች የሚያመጣው ለውጥ ምንድነው በሚለው ዙሪያ እናንተ ጋር በስፋት ልንነጋገርና ልንወያይ እዚህ መጣችሁት። ከተማ መስተዳደር ስም ያው ፕሮግራማችን እንደሚጀመር ወይ ደግሞ እንዲከፈት መልእክት አስተላልፋለሁ። በጤናው ዘርፍ ላይ ብቻ ሳይሆን በርካታ ከህብረተሰቡ ጋር የሚያገናኙ ሴክተሮች አሉ። እንደ መዘጋጃ ቤት፣ ፋይናንስ፣ ሌሎች ሌሎች ከህብረተሰቡ ጋር የሚገናኙ ሴክተሮች አሉ። እነኚህ ሴክተሮች ጋር ደግሞ በስፋት ያለው ችግር ይሰማል። ስለዚህ ይህንን ማስፋትና በሌሎች ሴክተሮች ላይም የማህበራዊ ተጠያቂነት ፕሮግራም መሰራት እንዳለበት ትምህርት ወስደንበታል። ጋር ኮሚቴው ስላዳመጣችሁ አመሰግናለሁ። ቴንክ ተባለስ የግንዛቤ ለውጥ አግኝቷል የሚል ሀሳብ አለን። ሁለተኛ ደግሞ ንጽህናን በተመለከተ በአሁኑ ሰዓት በጤና ላይ ከፍተኛ በጀት መያዝ ሲገባው የተያዘልን በጀት በጣም አነስተኛ ከመሆኑ የተነሳ ህብረተሰቡን ለማገልገል ችግር ፈጥሮብናል ማለት ነው። የበጀት ጉዳይ ፌር ያለው በጀት ቢመደብና ስለ በጀት የሚመለከተው አካል ይህንን እንዲያጠናው አንደኛ ግንዛቤው ከዚህ የተሻለ በህብረተሰቡ ክፍል ጋር እንዲሰፋ፣ ሁለተኛ ደግሞ በጤና አገልግሎት አሰጣጥ ላይ ያለው ጅማሮ በተለይ ጤና አገልግሎት ለሁሉም ደረጃው በተጠበቀ መልኩ እንዲሁም ደግሞ ተደራሽ በሚባል መልኩ ከዚህ በተሻለ እንዲስፋፋ ምን መደረግ አለበት? ከእያንዳንዳችን ምን ይጠበቃል? ትልቅ ለውጡን ያመጣው እና ጤና ጣቢያ ስና ይሄኛው ሳይቀር ያኛው ተለውጧል። ጤና ጣቢያ ያኛው ተለውጧል። ይሄ ምንድን ነው? በመማማራችን ነው። ግን መቋረጥ የለብን። ትልቁ ችግራችኛ ጀምረን ተዋል እናቋርጠዋል። ቆይታው በጣም አጭር ነው። ከቆይታው አጭር ደግሞ ትልቅ ስራ የሰራ ፕሮጀክት ነው ብዬ አስባለሁ። እና አሁን ምንድነው ይሄ ነገር ቀጣይነት ሊኖረው ይገባል። እንዴት ነው መቀጠል የሚችለው? ይህ ኮሚቴ ተጠናቅሮ የማህበራዊ ተጠያቂ ኮሚቴ እንደ ከተማ አለ እንደ ቀበሌ አለ። ይህ ኮሚቴ ተጠናቅሮ ዕውቅና አግኝቶ ይሄንን ስራ ቀጣይነት አድርጎ መስራት አለበት። የኮሚቴው አወቃቀር ደግሞ በጣም የሚገርም ነው። ከሁሉም አካላቶች የተውጣጣ ኮሚቴ ስለሆነ ይህ ኮሚቴ ወደፊት ቀጣይነት ሊኖረው ይገባል። ከዚህ የበለጠ ስራም ሊሰራ ይችላል። ለይስሙላ አይደለም ወይም ተወክሎ ተቀምጧል ብቻ ሳይሆን ታችም ህብረተሰቡን የተወሰነ ንቅናቄ ፈጥሮ በማህበራዊ ተጠያቂነት ላይ የራሴ ነው ብሎ ይሄንን መሳሪያ መውሰድ የሚችልበት ሁኔታ መፍጠር እንዲችል ኮሚቴው ትልቅ ሚና መጫወት አለበት። ሌላው መንግስት ነው። ከከንቲባ ጀምሮ እስከ ታች እስከ ቀበሌ ድረስ ያለው አካል በዚህ ዙሪያ ላይ የራሱን ሚና መጫወት አለበት። ለምሳሌ ይሄ የማህበራዊ ተጠያቂነት ራሱን ችሎ እንዲሰራ እውቅና የመስጠት የተለያዩ የጽፈት ቤት ደረጃዎችን የማደራጀት እነኚህ ነገሮችን የማድረግ የመንግስት ድርሻ ነው። ስለዚህ እነኚህን ሚናዎች መጫወት ሲቻል የማጠናከር ስራ መስራት ይቻላል ብዬ ነው የማስበው። በተረፈ ግን ለአሁን የሬዲንግ ዘ ጀነሬሽን ሶስተኛ አካል ሆኖ እነኚህን በበላይነት ወስዶ እየሰራ ነው ያለው፣ ሚናውን እየተጫወተ ነው ያለው። የበለጠ ደግሞ እስከ መጨረሻ ድረስ ይሄ ፕሮግራም እስከሚቋረጥ ድረስ አሁን ያለው ነገር ተጠናክሮ መቀጠል አለበት። ስለዚህ አሁን እኛ የምናየው ነገር እንዲሁም በሪድም ዘ ጀነሬሽን አማካኝነት ነው እዚህ ደረጃ የተደረሰው። ስለዚህ የበለጠ ደግሞ ከዚህ በላይ ሚናውን መጫወት አለበት የሚል እንትንም ስላለ እነኚህ ሶስት አካላቶች የበለጠ ይህንን ስራ በሚሰሩበት ሰዓት ወደ ሌሎችም ሴክተሮች መሻገር የምንችልበት ሁኔታ ይፈጠራል። ሪድም ዘ ጀነሬሽን ነገር ሌላ ስራ ላይ ሊሰራ ይችላል ወይንም ሊያቋርጥ ይችላል። እሱ ባቋረጠ ጊዜ እኛ ማቋረጥ የለብንም። እኔ እዚህ ጋር ያወቅሁትን መፍትሄ እንዴት መፈለግ እንደሚቻል መፍትሄ እንዴት ማስቀመጥ እንደሚቻል ያለውን ነገር ወርጄ ከሴቶች ጋር መስራት አለብኝ። ሁለተኛው ነገር ደግሞ ሁሌ ጠባቂነት ከውስጣችን መውጣት አለበት። ይሄን ስል ጤና ጣቢያ እንዲህ እያደረገ ነው፣ መንግስት እንዲህ እያደረገ ነው የምትለዋን ነገር እኔስ ምን እያደረኩ ነው የምትለዋን ደግሞ እንደ ባለቤትነት ችግርን ደግሞ ወደ ራስ የመውሰድ ነገር ቢለመድ ጥሩ ነው ነው የምለው። ሬጂም ዘ ጀነሬሽን ይሄንን ፕሮግራም ከጀመረ ወዲህና እነዚህ ስልጠናና ጉባኤ ከተጀመረ ወዲህ ሙሉ በሙሉ ባይሆንም በመለስተኛ ያለው ህብረተሰብ ማህበራዊ ተጠያቂነትን በጭንቅላቱ ግንዛቤ ውስጥ እንዳደረገው እናምናለን። ብዙ ያልገባውና ብዙ ያልሰረጸለት ህዝብ አለ በአካባቢ እንደምናየው። ወደ ቀጠና ውስጥም ገብቶ እንደ ማሳሰቢያም ጭምር ነው የምናገረው።
አንዳንድ በዚህ አበር ሁላችንም በየቀጠናው ተሳታፊ ስለሆን አንዳንድ የቀጠና ኃላፊዎች ስብሰባ በሚያካሂዱበት ሰዓት የተወሰነና የ10 ደቂቃና 15 ደቂቃ ፕሮግራም ቢይዙ ማህበረሰቡን ይሄን ማህበራዊ ጥያቄነት ራሱን በራሱ ይሄን ማሰራጨትና ሙሉ ለሙሉ እንዲገባ ማድረግ ሁለተኛ መሻሻል ያለበት በጤና ዙሪያ ከህልሙም ከተወካዮችም ሰምተናል ትልቅ የበጀት አመዳደብ ችግር አለ መታራ ላይ ምናልባት ባለሰሰት ወደ 11000 ዝኑ ምናም ተጠቃሚ ያለ ነው ይባላል ባንድ ጤና ጣቢያ ያውም የገጠሩ ሳይጨምር ስለዚህ ባለፈው ሰባለም ሲነገር 180 ሺህ ብር ለመዳኔት መደበናል ነው ስለዚህ ይሄ ለህዝቡ በቂ ይሆናል ወይ ሁለተኛ ጤና ጣቢያው ራቅ ወለ ደገጠሩ ቦታ ወለ በውሃ ምክንያት ስለተሰራ የመንገድና የትራንስፖርት ችግር አለ ደካማ ሰው በሰዓት ሄዶ ለመድረስ አዳጋች ነው መንገዶች ቢሻሻሉና እንደ ሌላው በዛስ አስፋልቱ አነስ ባለ ትራንስፖርት የሚደርስበት መንገድ ራሳችን የተሰማቸው ነገሮች አሉ አሁንም አልሰራንም ወደፊቱ ጠንክረን ከዚህ የበለጠ ህብረተሰቡን ለማገልገል ዝግጁ ነን ለማለት ተፈልጋለሁ ማህበረሰቡ አገልግሎት ሰጪና አገልግሎት ተቀባዩ ያለበትን ችግር እንዴት መፍታት ይችላል ተቀራርቦ እንዴት በጋራ መፍታት ይችላል መንግስት እንደ መንግስት ምን መስራት አለበት ማህበረሰቡ እንደ ማህበረሰብ ምን መስራት አለበት አገልግሎት ሰጪና አገልግሎት ተቀባዩ እንዴት ነው ተቀራርቦ በጋራ ይሄን ተልእኮ ማሳካት የሚችሉት የሚለውን ነገር ግንዛቤ ለመፍጠር ነው ሲጀመርም ማለት ይሄን ነገር ደግሞ ማስቀጠል እንደ መንግስትም ከመልካም አስተዳደርን ከማስፈን አንጻር አንዱ ፕሮግራም ስለሆነ ይሄን ካለበት ቦታ ማስቀጠልና የተሻለ አገልግሎት መስጠት እንደ መንግስት የሚሰራ ስራ ነው ሌላው ደግሞ ከተለያዩ ህብረተሰብ ክፍሎች የተውጣጡ የማህበረሰብ ክፍል በዚህ በሪድም ዘ ጀነሬሽን በተለያዩ ኮሚቴዎች ተጣጥፎ ይሄንን ስልጣና ያገኙና ግንዛቤ ያገኙ ሰዎች ይሄን ያገኙትን ዕውቀት ተጠቅሞ ይሄን ነገር ማስፋት መቻል አለበት። ይሄ ፕሮግራም በሌላውም ሴክተር ላይ በተመሳሳይ መልኩ እንዲቀጥል ማድረግ ያለባቸው ይመስለኛል። ስለዚህ ይሄ የነሱ ሚና ነው የመንግስትም ነው። ከመዳኒት አቅርቦት አንፃር የበጀት እጥረት አለ የተባለው በጀት የራሱ የሆነ ቀመር አለ። ከተቀመጠው ቀመር ውስጥ የከተማ አስተዳደሩ ለጤና ጣቢያ የተቀመጠውን ቀመር ጣሪያውን ነው የወሰደው። መደበኛ በጀት 180 ሺህ ብር ነው የተያዘለት የተበጀተለት። ከሄልዝ ኬር ፋይናንስ ከውስጥ ገቢ 150 ሺህ ብር ተይዟል። ቶታሊ ለመዳኒት አቅርቦት 330 ሺህ ብር ነው ማለት ነው የተያዘው። እጥረቱ እንዲባባስ ያደረገው እኛም እንሰጠው አገልግሎት ለከተማ ህዝብ ብቻ ነው። የአካባቢው ማህበረሰብ ከ18ቱ ቀበሌ ገበሬ ማህበር የሚመጡ የአካባቢው አርብቶ አደሮች አሉ። ለነሱም አገልግሎት ስለምንሰጥ በጀቱ በቂ ላይሆን ይችላል። ግን በከተማ ስታንዳርድ የተቀመጠውን በጀት የመጨረሻውን ጣሪያ ስለተጠቀምን ይሄን ከሚመለከተው አካል ጋር ተነጋግሮ ቀመሩ የሚጨምርበትንና ከላይ በጀቱ ሲለቀቅ እነኚህ ሰው ይታሳቢ እንዲደረጉ ይሄን ለሚቀጥለው የበጀት አመት ታሳቢ ተደርጎ እንዲለቀቅ የማድረጉን ስራ ነው መስራት ያለብን። የክፍል ጥበት አሁንም አለ። እነኛ ነገሮች በከተማ አስተዳደሩ ትኩረት ተሰጥቶበት በጀት ተበጅቶ በየጊዜው ህብረተሰቡን እያስተባበረን እያሻሻልን እያሻሻልን የምንይዝበትን ሁኔታ እናመቻቻለን። ዲም ዘ ጀነሬሽን ይሄን ያክል አቅማችንን ከፈጠረ ደግሞ እዚህ ውስጥ ያለው እያንዳንዱ ማህበረሰብ ክፍል የግሉን እንቅስቃሴ ማድረግ አለበት። ማህበረሰቡ ጋር ተደራሽ የሚሆንበትን እና የአገልግሎት አሰጣጣችን የተቀላጠፈ የሚሆንበትን እና የህዝባችን የመልካም አስተዳደር ችግሮች የሚቀረፉበት ጊዜ አጭር ይሆናል የሚል እምነት ነው ያለኝ። አመሰግናለሁ። ባየሁት ነገር በጣም ደስተኛ ነኝ። ይሄ የሁላችሁም ጥረት የሁላችሁም የትጋት ውጤት በመሆኑ እኔ እንኳን ደስ አላችሁ ልል ነው የምፈልገው። በዚህ በተደረገው ውይይት ከዚህ በፊትም በነበሩት ውይይቶቻችን ውጤታማ የሆነ ነገር ሰርተናል ብዬ ነው እናማምነው። አሁንም ይሄን ፕሮጀክት ለማስቀጠል እናንተ ከበቂ በላይ ስለሆናችሁ ይሄን ፕሮጀክት አስቀጥሉታላችሁ ብለን ነው የምናምነውና በድጋሚ እንኳን ደስ አላችሁ ያልኩኝ። ይሄንን ፕሮግራም ሌላ እንትን ከሌለ በዚሁ ዘግተናል። እናመሰግናለን።